ኢትዮጵያ የሚገኙ እስር ቤት በሮች እየተከፈቱ በ10 ሺዎች የሚቆጠሩ የፖለቲካ እስረኞች እየተፈቱ ነው። አርብ ዕለት ከእስር ከተለቀቁት 300 እስረኞች መካከል አንዱ ሁለት እግሮቹን በማጣቱ በተሽከርካሪ ወንበር በሰው እየተገፋ የወጣ ወጣት ነበር። እግሮችህን እንዴት አጣሃቸው ስንል ጠይቀነዋል። ታሪኩ የተፈጸመው የ21 ዓመት ወጣት ሆኜ መስከረም 3 ቀን 1999 ዓመተ ምህረት ነው ይላል። በሐዋሳ ዩኒቨርሲቲ የእጽዋት ሳይንስ የ3ኛ ዓመት ትምህርቱን አጠናቆ ለእረፍት ወደ ተወለደባት ሆሮ ጉድሩ ዞን ወደ ቤተሰቦቹ ለመሄድ አዲስ አበባ ካራቆሬ አካባቢ የምትገኘው እህቱ ጋር አድሮ በጠዋት የአውቶቡስ ተራን መንገድ ጀመርኩ አለ። በጠዋት ተነስቼ ባስ ለመሳፈር ከጓደኞቼ ጋር አንድ ታክሲ ወርጄ ፈርማታ ላይ ያለው ተኩስ ተከፈተብን። ሶስት ልጆቹም እዛ ሞቱ። እኔ በዚህ ማሽካላ አንድ ግሬ እዛው በጣም ተጎድቶ ነበር። አንድ ግሬ ጤነኛ ነበር። ትንሽ መቆሰለ ቁርጭምጭሚቱ ጋር መጀመሪያ እግሬ ታክሞ መዳን ሲገባው ሕክምና ሳትፈቅዱ ወይ ሳትፈቅዱ ጤነኛው እግሬ ቀኝ እግሬን 3 ጊዜ ተቆረጠ። ቆይቶ ደግሞ ያው ግራ እግሬን ቆረጡ። እዛ ቁስሌ ሳይድን ደግሞ ወደ ፖሊስ ኮሚሽነር ወደ ማዕከላዊ ወሰዱ። እዛ ከነቁስሌ ጋር የሚከብድ ነገር ነው። ያው ለማውራት በሚስማር አድርጎ እጄን በገመድ አስረው ሰቅሎኝ ቁስሎችን በኪንሳ እየጎተቱ በስለት እየወጉ ቶርች ያደረጉኝ ነበር። በጣም ከባድ ነበረ ለማውራት በጣም ከባድ። እኔ ብቻ አይደለም ወንድሜንም ይዞ አስሮ ሙሉ ጥፍሮቹን ነቅሎ ሰውነቱን በሙሉ አቁስሎ ደብድቦ ይሞታል ብሎ በረላ ወረወሩት። ያኔ አሁን በሽተኛ ነው። እንደ ሰው ልጅ ላይ የማይደረግ ከሰው የማይጠበቅ በእኛ ሀገር ሰምቼ ማላውቀው ነገር የማልሰማው የምርመራ ስርዓት ነበረ። የት ሆስፒታል ነው የተወሰድከው መጀመሪያና ደነኛው እግርህስ በምን ምክንያት ነው ሊቆረጥ የቻለው? መጀመሪያ ተወሰድኩት ፖሊስ ሆስፒታል ነው። እግሬ ሲቆረጥ ያው መጠየቅ አልችልም። ማንን ነው የሚጠይቀው? ያው ለምንድነው ብዬሽ ጠይቋቸው በመርፌ ወጉኛል፣ በማደንዘዣ በግሉኮስ ሰጡኛል። ተኛለሁ። ከዛ ያኔ መሞት ፈልግ ነበር። ግሉኮስ ቆርጣለሁ። ያስተኛ እንቅልፍ ያይወጉኝ አንድ ወር ከምናምን እንደቆየ በኋላ ከነቁስ ወደ ማዕከላዊ ወሰዱ። ከፍያለው ፖሊስ ሆስፒታል ሲገባ በጥይት የተመታው እግሩ ሕክምና ያገኛል ብሎ ገምቶ እንደነበር ይናገራል። ከአንድ ወር ከ15 ቀን በኋላ ወደ ማዕከላዊ ሲወሰድ በጥይት ያልተመታው እግሩን ጨምሮ 2 እግሮቹ ተቆርጠው ከነቁስሉ እንደነበርም ይገልጻል። ይህ ሁኔታ ከተፈጸመብኝ የማሰቃየት የምርመራ ተግባር ጋር እጅግ ከባድ ጊዜ ነበር ሲል ይገልጸዋል። ከነቁስሉ ነው ተወሰድኩት። ቁስሌ ደም እየተንጠባጠበ ነው ተወሰድኩት። በባንዴጅ ታስሮ እዛ ወስዶኝ ሰቅሎኝ ቁስሌን ያልደረቀ ቁስሌ ከፒንሳ እየጎተቱ በስለት እየወጉን እኔን ሰቅሎኝ እኔን ለማስፈራራት ለምርመራ ለመጠቀም ብዙ ሰዎችን ያስፈራሩ ነበር። በወቅቱ አሁን ይኖራሉ ብዬ አስባለሁ። ኮሎኔል ዳንኤል ተሰማ፣ ዶክተር ላቆ ብዙ ሰዎች ነበሩ። ያኔ ዱላሞቲ ለብዙ ሰዎች እኔን ያሳኙኝ ያስፈራሩ ነበር። የወጡት በጣም አሰቃቂ ነው። ተሰቅሎ በረጅም ጊዜ ለመቆየት 2 እጄ ደርቆ ነበር። ከዛ ደግሞ ሽንት ቤት ወልዱኝ አንድ ሰው ቀኝን ይዞ አንድ ሰው ግራኛው እጄን ይዞ የተወሰነ ሜትር እየወረወሩ አንድ ቀን ሽንት ቤት ወሰዱ። ከዛ ያው ስላላት ከዛም በኋላ እሱንም እንደ ምርመራ መጠቀም ጀመሩ። ደግሞ በጣም ከባድ ነበር። በዚህ ምርመራ ወቅት ምን አድርገሃል፣ ምን ፈጽመሃል እያሉ ነበር የሚጠይቁ? ምንድን ነበር ካንተ ማግኘት የሚፈልጉት መረጃ? ከኔ የሚፈልጉት ነገር አላውቅም። እኔ ተማሪ በነበርኩ ጊዜ ብዙ ተማሪዎች ከትምህርት ቤት ዲሞክራሲ ጥያቄ በመጠየቃቸው ብዙ ተማሪዎች ተባረሩ፣ ብዙ ልጆች ይገደላሉ፣ በዚህ ወረዳ ብዙ ህጻኖች ይሞታሉ። ይሄ ነገር መቆም አለበት ብለን ተቃውሞ ሰልፍተኝን በሲቲ ውስጥ ጠይቀዋልን። በጥያቄ መልክ በስብሰባ ይሄንን ነው ያነሳሳብን። አሳደምክብን ትምህርት ቤት አዘጋ ብሎ ህዝመቱ ምክንያታቸው ይሄ ነው። ከዛ እነሱ ደግሞ ኪሳቸውን ኦሜጋ አባል ሆነ ኦሜጋ ሰልጥነ መሳሪያ ይዤ መሳሪያ ሲታከፋፍል ወይም ሊታፈነዳ ላይ ነበር ብሎ ነው ተሰሰው። ስንከሰስ ከ7 ሰዎች ጋር ነበርን የተከሰስነው። እኛ እንኳን ልንተባበር አንተዋወቅም ነበር። የተከሰስንበት መዝገብና እስር ቤት ነው ያስተዋወቀን። እኔ እንኳን ውትድርና ልሰለጥን ከትምህርት ገበታዬ 1 ቀን ቀርቼ የማላውቅ ተማሪ ነበርኩ። ነገር ግን በተቀነባበረ ክስ እድሜ ልክ ተፈረደብኝ። ቃሊቲ ማረሚያ ቤት ከነቁስሎቼ ከመግባቴ በፊት ዳኛው ፍርዱን ከማስተላለፋቸው በፊት በዋስትና እንድለቀቅ እና ሕክምና እንዳገኝ ዳኛውን ለምኛቸው ነበር ይላል። ቁስሌን ከፍቼ ምናምን ባንዴጁ ከፍቼ ለችሎታ ሳየው ሊሞት ነው ወጥቼ ታክሜ የመዳን እድሌን ላስፋና
የድል ሊሰጠን ይገባልና የዋስትና መብት ፈቀድልኝ ጠይቃቸው አይ አይሰጥም ባሉኝ ሁሉም ሰው ቢፊት እኩል ነው ሲየምን አንቀጽ ቀራልኝ እኔ ወጥቼ መጥፋት አልችልም ሰው ዋስትና የሚከለከል ተመልሶ ፍርድ ቤት መቅረብ የማይችል ሆኖ ሲገኝ ነው ወይም ሲጠረጠር ነው እኔ መጥፋት አልችልም የትም አይደለም እንዲፈታ እስረኛ ነኝ ወተሸከሙ ከአንድ ቦታ ካልወሰደ የትም ቦታ ቢሆን ሰው ዘው የሚጠብቀው መሄድ አልችልም እና ዋስትና ተከልክዬ ቃልቲ ውስጥ ወረወሩ አንድ ቤት ውስጥ ያኔ 700 ምናምን በነበረው አንድ ቤት ውስጥ ገባው አንድ ሰው አንድ ግሩ ትራስ አርጎ ያኛው ግሩ ደግሞ ከላይ ጭንቅላቱ ላይ ሆኖ እሱ ወደዛ ዙሮ አንዱ ወደዛ ዙሮ እነሱ መሃል አንድ ሰው ተጨምሮ ነው የሚተኛው እዛ ውስጥ አስገቡ እንኳን ሁለት ግራ አጥቼ ከነቁስ ሌላልውት ለንደን ያለው እስረኛ ቀርቶ ለመደበኛ እስረኛ አስቸጋሪ በሆነው እስር ቤት ውስጥ በእግዚአብሔር እርዳታና በእስረኞች እንክብካቤ ህይወቴ ተርፎ ከ12 አመት የሰቆቃ እስር ቤት አሁን ተፈትቻለሁ አለኝ አሁን የጤና ሁኔታ ምን ይመስላል አልኩት ቋሚ ነርቭ በሽተኛ ነኝ እግሮቼ ይንቀጠቀጣሉ እጆቼ ይንቀጠቀጣሉ የት ነው ያለኸው ማን ተቀበለ ቤተሰቦችን አገኛቸው ነበሩ ቤተሰቦችህ አባቴ ነው እስር ቤት ነው የሞቱት እናቴ በሽተኛ ነች አርጋዳን ቻለች ፍላጎት ነው ወለጋ አንድ በሽተኛ ይታለች አዲስ አበባ ከኔጋ 12 አመት ሙሉ ሲያስለቅሷ ተሰቃይ ነበረች አሁን እሷ ቤት ነው አደረኩት እሷ ነው የተቀበለች ከፍያለው በህይወት ቆይቼ የውጭውን አየር አያለው የሚል ተስፋ አልነበረኝም ማለት አሁንስ ተስፋ የምታደርገው ነገር አለ ስልጠየኩት ብዙ ተስፋ አደርጋለሁ ያው ኢትዮጵያ ብዙ ምልክቶች አሉ ነገ ዲቨሎፕመንት ሰው ያለ ህግ የማይቀጣበት ሰው ያለ ህግ የማይፈረድበት ህግ ሁሉንም ሰው እኩል ትምህርት የሚያደርግበት ዲሞክራሲ ያለን ብዬ ተስፋ አደርጋለሁ እንደ ከፍያለው ሁሉ ሌሎች ከእስር የተለቀቁ ወጣቶችን አነጋግሬያለሁ ከእስር መፈታት በኋላ ስለሚኖረው ህይወታቸውም ጠይቄያቸዋለሁ በክፍል 2 ዝግጅት በነገው ዕለት እመለስበታለሁ ለአሜሪካ ድምጽ ጽዮን ግርማ ዋሽንግተን ዲሲ